بالولت مغنيتا كوندمنيم فلغاچو لا توددباچو زاري ترو اماراج زنلاچو متنا تكتاتلو دامنداچو صفاتو 60 كاري هنا 3 ثانيه ولا يمكن بالاند مغنيتا هنا تچماري 1 مغنيتا بيتوطالك اندامتاف ستاندردون بتطبق فينيشن ماتيريال كوندو تدرغو شات بورد فريم انديهم سيراميك تنقق تدرغو يتسرا اجيك ماراكي هنا ترو لوكيش لا يمكن بيتي ሁሉንም ቅናሽ ቅናሽ የሆኑ ቤቶችን ለማግኘት ፎሎ በማድረግ ቤተሰብ ይሁኑ። የቤት የሚገኘው በፕሮጀክት 12 ኮይ ኮንዶሚኒየም ሲሆን ዋጋው 3,100,000 ነው። ስልካችን ባዮ ላይ አለ፣ ይደውሉ።
እንደምታዩት ባለ አንድ መኝታ ነው። በጣም ቆንጆ ተደርጎ የተሰራው አሁን እንደምታዩት ነው። ኪችን ካቢኔት ሁሉ ነገር ገብቶለታል። 46 ነው፣ አምስተኛ ላይ ነው። ዋጋው በጣም የሚገርም ነው። ያው እንደምታዩት ነው፣ ቆንጆ አድርጎ ሰርቶታል። እንዳያመልጣችሁ በ0929094762 ላይ ሄደውና ለበለጠ ኢንፎርሜሽን እናወራለን። እዳ ዘግቶ 5,200,000 ላይ እዳ ዘግቶ 5,200,000 እንደምታያት ነው። በሩ ተቀግሯል። ሄደውልን ሰ